የፋሲል ግንብ ቋጥኞች በጧቱ ፀሐይ ሞቃሉ። የቀን ሞገስታት አሻራ በድንጋይ ላይ ተቀርጾ ይገኛል። ነጭ ነጠላ የለበሱ እናቶች በመንገዱ ላይ ይጓዛሉ። የጥጥ ሽታና የዕጣን ጭስ በአየር ውስጥ ይዋሃዳል። ይህች ምድር የጀግኖች አጥንት የፈሰባት የታሪክ ማርናብ የገና ድምፅ ልብን ያርሳል። ከዳሸን ተራራ የሚነፍሰው ቅዝቃዜ ፊቴን ይለብሰዋል። እያንዳንዱን ድንጋይ የራሱ የሆነ ትረካና ቀለም አለው። የጥንቱ በብ ዛሬም በቤተ ክርስቲያኑ ግርዳ ላይ ይኖራል። የጎንደር ሰማይ ጥርት ያለ ነው። አሁን የመከር ወከነው ሜዳው ጤፍ አዝመራ ተሸፍኗል። የሰብሉ አረንጓዴነት ወደ ቢጫነት ተለውጦ ይታያል። ገበሬው በማጩድ የድካሙሬ በደስታ ይሰበስባል። የአፈር ሽታና የደረቀ ሳር ማዛ ባፍንጫ ይገባል። በቅሎዎች በባጭነት ተጭነው የወንዝ ውሃ በድንጋቹ መካምከን የተጋጨ ይሰማሉ። የጥጋብና የበረከት ዘመን መሆኑን ተፈጥሮት መሰክራለች። ይህች አፈር የናጥነት ፍቅርና የጥንካሬ ምንጭ ናት። ብርቱ ለበረከት ይሆኑ በአደባባዩ ላይ ያለው የዝላይና የእስክስታ ትርኢት ከሻ መጋጨትና የከበሮ ድምፅ አንድነትን ያሳያል። ልባችን በጀግንነት ስሜትና በኩራት በከፌና ፍጠን ይማታ። ክብር ለዚች ምድርና ለደሙት አቦቻችን ይሁን ተራራ ሸለቆ ነፃነትን መዝሙር አብረው ይዘምራሉ። ፍርሃት የማያውቀው የጎንደር ሕዝብ በክብር ይኖራል። ጀግንነት ይለምልም ሲጠልቅ ሰማዩ በደማቅ ቀይ ቀለም ይሞላል። ባጥሩ ላይ ረፉት ወፎች የቀኑን ውሎ ይዘግባሉ። የቤተ ምስቱ ጥላ ረጅም መስመር ይስላል። እኛ የዚህ ታላቅ ታሪክ ወራሾችና ጠባቂዎች ነን። ያዝመራው በዓል በምስጋናና በደስታ ይጠናቀቃል። በየቤቱ የሚሰማው የሳቅ ድምፅ የተስፋ ብርሃን ነው። ጎንደር ሆይ ውበሽ ናጽናትሽ ለዘላለም ይኑር። በልቤ ውስጥ ሁሌም የአንቺ ፍቅርና ክብር ይኖራል። ይህች ናት የምወድሽ የጀግኖችና የጥበብ መፍለቂያ። ይህች ናት የምወድሽ የጀግኖችና የጥበብ መፍለቂያ።